ማረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ በእንተ ማርያም መሐረነ ክርስቶስ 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 በእንተ ማርያም መሐረነ
ማርያም ለሰዓቶ ተግባረ ዳይሆ ለወልድኪ ኢንጥፋ በከንቶ ኩሎ መዓልተ ወኩሎ ሌሊት ብዙ ኃጢአተ ዘገበርነ በእንተ ማርያም እምከ ማርያም መሐረነ እግዚኦ ቀፎ ለርእሰ ሊቃነ ጳጳሳት አባ ማትያስ ቀፎ ለብፁዕ ጳጳስና እግዚኦ ቀፎ ለመምህርነ ኃይለ ማርያም ቀባ ለገዳምነ መድረከ እግዚኦ ቀባ ለሀገሪትነ ኢትዮጵያ አይርፍ ነፍሳት አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን የቅዱሳን አባቶቻችን ጸሎታቸው ልመናቸው የተቀበለ ፈጣሪያችን ኢየሱስ ክርስቶስ የእኛንም ጸሎታችንን ልመናችንን ይቀበልልን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለሕዝቦቿ ፍቅርን፣ አንድነትን ያድልልን። የታመሙትን ይፈውስልን። የሞቱ ነፍሰ ክርስቲያን ነፍሳቸውን ይማርልን። በስደት የሚኖሩ ወገኖቻችንን ሁሉንም በያሉበት እግዚአብሔር ተክፉ ነገር ይጠብቅልን። በሰላም የዋለና አምላካችን በሰላም ያሳድረን። ከጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ረድኤታቸውን ጣዕመ ፍቅራቸውን በረከታቸውን ያሳድርብን። ገዳሙን ተክፉ ነገር ይጠብቅልን። አርድእቱን አውሎ ያግባልን። መዋዕለ ጾሙ በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን ገዳሙንም በገንዘባቸው፣ በእውቀታቸው፣ በሐሳባቸው፣ በጉልበታቸው የሚራዱትን ሁሉ እግዚአብሔር አምላካችን ተራዳይ መልአክ ይዘዝልን። በዓሉንም የሰላም፣ የፍቅር፣ የበረከት፣ የይቅርታ በዓል እንዲያደርግልን አባታችን ወይ ብለን እንጸልይ። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ይህ ድግፍታ ወያንጽህ እግዚእነ ኢየሱስ ክርስቶስ ሠራየ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሃቦሙ ሥልጣነ ለአበዊነ ሐዋርያት በዛይመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይዜ አበውየ ካህናት ወኀውየ ዲያቆናት አግብርቱ አእማት በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድለዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ኦ እግዚእ ኢየሱስ ክርስቶስ ሠራየ ኃጢአቴ ወኃጢአተ ኩሉ ሕዝብከ
አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአታችንን በደላችንን ሁሉ እንደ ቸርነቱ ብዛት ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ።